ልብ የሰው ዋና ነገር ነው። ምንድነው የሚያሳየው? የእግዚአብሔር ህዝብ በእግዚአብሔር ልብ ውስጥ ሁል ጊዜ አለ። ጠላታችሁ የመጨረሻውን ይወቀው፣ ንገሩት። እግዚአብሔር ካየኝ ይበቃኛል፣ እግዚአብሔር ካሰበኝ ይበቃኛል፣ በእግዚአብሔር ፊት ሞገስ ካገኘው ይበቃኛል በሉት። አልተዘነጋችሁምና። ግን ያልዘነጋችሁ እንደ አስባታለሁ በሚል አይደለም። የእግዚአብሔር ማሰብ ማሰብ ነው። ገነት ሲኖረው ገነት እንዲኖረን አሰብ። ግን እኔና እናንተ ግን ልብ ውስጥ ነበርን። በፊቱ ከሚያየው መስቀል ይልቅ በልቡ የተሸከመን የእኛ ጉዳይ ከብዶበት ነበረ። ዛሬ ወደ አንቺ ቢመጣ የሚልሽ ይሄን ነው። ለአንተ የሚልህ ይሄን ነው። መቼ ረስቼህ አውቃለሁና ይላቸዋል። የዛሬ ርዕሴ ትንቢታዊ ቃል አይደለም። እኔ ያው ይዤ የመጣሁት ነቢይ ብሩክ ትንቢታዊ ቃል ይዟል መጥቷል አባባሌ። ትንቢቱ እንደዚህ ስለሚል ብዬ ያዘጋጀሁት አይደለም፣ ቤት ያዘጋጀሁት ነው። ትንቢቱን እንደናንተ እዚህ ነው የሰማሁት ሲታወጅ። ግን አንድ በጣም የሚገርም ነገር ላካፍላችሁ እፈልጋለሁ። ባለፈው አርብ ላልነበራችሁ የአርብን በእርግጥ ማካፈል የሚገባኝ አይመስለኝም። ዩቲዩብ ላይ ሄዳችሁ ማየት ትችላላችሁ። ግን ከአሁኑ ጋር ስለሚያያዝ ኢየሱስ ክርስቶስ ሊቀ ካህናችን እንደሆነ አይተን ነበር። እና ይህ ሊቀ ካህን የሚለብሰው የክህነት ልብስ አለው። ያ የክህነት ልብስ ልብሱ በአጠቃላይ በቃል ኪዳን ወደ ራሱ ወደ እግዚአብሔር የጠራቸውን ህዝቦች ማለት አምላካቸው እግዚአብሔር የሆነላቸውን እና በአምላካቸው በእግዚአብሔር ደግሞ የሆኑትን የሚያሳይ ነው። ማለትም እግዚአብሔርና ህዝቡ ላላቸው ቃል ኪዳናዊ ግንኙነት እነሱ ወደ እግዚአብሔር፣ እግዚአብሔር ወደ እነሱ ያላቸውን ነገር የሚያሳይ ነው እና የለበሰው የሚለብሰው ልብስ ቀለሙ፣ አይነቱ እና የተሰራበት ማቴሪያል፣ አሰፋፉ፣ በላዩ ላይ የተቀመጡት አንዳንድ ጌጣጌጦች ሁሉ ያን የሚተነብዩ ናቸው። በዕብራውያን መጽሐፍ ላይ ሲናገር እነዛ ነገሮች ስለሚመጣው ማለትም ስለ ክርስቶስ ምሳሌና ጥላ ነበሩ ይላል። ከዛ ውስጥ አስደናቂ ነገር የተካፈልነው በዘጸአት ምዕራፍ 28 ላይ አንድ በጣም አስደናቂ ነገር ተካፍለናል። እግዚአብሔር አምላክ ለእኔና ለእናንተ ሁልጊዜ ስፍራ አለው፣ ሁልጊዜ ስፍራ አለው። የያዘልን ስፍራ ደግሞ መጽሐፍ ቅዱስን በትክክል ካያችሁት በጣም አስደናቂ ስፍራ ነው የያዘው። ሙሴ እግዚአብሔርን ክብርህን አሳየኝ ባለው ጊዜ የኔን ክብር አይቶ በሕይወት የሚኖር የለም፣ ፊቴን ሳይሆን ጀርባዬን ታያለህ፣ ነገር ግን በእኔ ዘንድ ስፍራ አለ እንዳለው ታስታውሳላችሁ። በእኔ ዘንድ ስፍራ አለ፣ በሰንጣቃው አለት ውስጥ እሸሽግሃለሁ አለ። ያ ሰንጣቃ አለት ኢየሱስ ክርስቶስ ነው። ስለ እኔና ስለ እናንተ ኃጢአት፣ በደል፣ መተላለፍ የተሰነጠቀልን እና በሰንጣቃ ማንነት ውስጥ የሸሸገን መሸሸጊያችን የሆነ እግዚአብሔር ስሙ ይባረክ ኢየሱስ ክርስቶስ ነው። ሁልጊዜ እኔ በክርስቶስ ተሰውር ያለሁ እንላለን። ልንሰወር የገባንበት ክፍል ግን የተሰነጠቀው ክፍሉ ነው፣ የታረደበት ማለት ነው። ጌታ ስሙ ይባረክ። እግዚአብሔር ላንተ ላንቺ በሱ ዘንድ ስፍራ አለው። በእርግጠኝነት ምነግራችሁ ሰው ስፍራ ነስቷችሁ ያቅ ይሆናል፣ ቦታ ነስቷችሁ ያቅ ይሆናል፣ ስለመኖራችሁ ሙቅና ሳይሰጣችሁ ቀርቶ ያቅ ይሆናል። ለእናንተ ወንበር ሳያዘጋጅ ለሌላ ሰው ወንበር አዘጋጅቶ እናንተ ስትሄዱ መቀመጫ አጥታችሁ ታውቁ ይሆናል። ቤት ሲዘጋጅ የሆነ ነገር ተዘጋጅቶ እናንተ ግን ቁጥር ውስጥ ገብታችሁ የማታውቁ ትሆኑ ይሆናል። መስሪያ ቤት ውስጥ የተለያየ ነገር ሲመጣ እናንተ ግን እዛ ሊስት ውስጥ የሌላችሁ ትሆኑ ይሆናል። ብዙ ቦታ ላይ ሚስ ተደርጋችሁ ታውቁ ይሆናል። እኔ ግን ምነግራችሁ በእግዚአብሔር ዘንድ ግን ሚስ ተደርጋችሁ አታውቁ። ዛሬ እሱን አስረዳቸዋለሁ፣ እሱን ለማሳየት እሞክራለሁ ከመንፈስ ቅዱስ ጋር። እንደዛ ከሆነ ደግሞ በአምላካችሁ በእግዚአብሔር በዚህ ወር መደሰት ትችላላችሁ። አምላካችሁን እግዚአብሔርን መወደስ ትችላላችሁ፣ ማመስገን ትችላላችሁ። እኔ በእግዚአብሔር እጅግ ደስ ይለኛል። ለምን? በሱ ዘንድ ስፍራ ስላገኘው።
ስላልተረሳው ጌታ ስሙ የተባረከ ይሁን። ስለዚህ የዛሬ መልእክቴ አርብ ያን ነው። አርብ የተናገርኩት ነገር ለገባው ሰው በጣም እኔ እግዚአብሔር ለኔና ለናንተ በሱ መልክና ምሳል ለተፈጠረው ሰዎች ያለው ስፍራ ነው ሁሌ የሚደንቀኝ። እናንተንም በዛ አይን ነው ማያችሁ። የሚደንቀኝ ነገር እሱ ነው። ይሄ ያልገባው ሰው አገልጋይ መሆን የለበትም። ህዝቡ በእግዚአብሔር ዘንድ ያለው ስፍራ ያልገባው ሰው አገልጋይ መሆን የለበትም። አገልጋይ ለመሆን መጠማትም መራብም የለበትም። መጀመሪያ እግዚአብሔር አይኖቹን ሊከፍትለት የሚገባው ህዝቡ በእግዚአብሔር ፊት ማን እንደሆነ እንዲያይ ያስፈልጋል። ያ ከታያችሁ በኋላ በትክክል የእግዚአብሔርን የልቡን ፈቃድ ለማገልገል አቅም ታገኛላችሁ። ዓላማችሁ ይስተካከላል። መንገዳችሁ ይስተካከላል። የምትቀኑት በእውነት ቅናት ይሆናል። የምትፈልጉት እውነተኛ ፍላጎት ይሆናል። ሰው እንደ አንድ ሃየር ላይፍ ላይ ሰው ማን ነው የሚል ትምህርት አለና እዛ ትምህርት ላይ ሰው ስጋ ነው ብሎ የሚያስብ ሰው ያን ስጋ ነው ብሎ የሚያስበውን ሰው ነው የሚያገለግለው፣ በስጋ ነገሩ እንዲሳካ በስጋ ነገሩ እንዲከናወን። ሰው ደግሞ መንፈስ ነው ብሎ የሚያስብ ሰው ሰውየው ስጋ ያለው ሰው መሆኑን ይረሳውና ያ ይሆናል። ነፍስ ነው ብሎ ቢያስብ ደግሞ እንደዛው ነው የሚሆነው። ወደ ሰውየው የሚመጣው ይዞት የሚመጣው ነገር ስለ ሰውየው እንዳለው ሐሳብ ነው የሚሆነው። የምታገለግሉ ሰዎች የምታገለግሉት ሰው በእግዚአብሔር ፊት ያለውን ስፍራ ካወቃችሁ ፕራዮሪታችሁም ወይም ቅደም ተከተላችሁ ልክ እንደዛ ይሆናል። እግዚአብሔር አይኖቻችን ይግለጥ በጌታ በኢየሱስ። ካህኑ ታዲያ የሚለብሰው ልብስ እስራኤል በክርስቶስ ኢየሱስ ሆኖ የሚጸድቀውን እኔና እናንተ በክርስቶስ ኢየሱስ የምናገኘውን ክብር፣ የምናገኘውን ጽድቅ፣ የምናገኘውን ሕይወት፣ የምናገኘውን እውነት፣ የምናገኘውን መንፈሳዊ ብልጽግና የሚያመለክት ልብስ ነው። ሌላው ደግሞ ኢየሱስ ክርስቶስ ከሰማይ ሰማያት የወረደ መሆኑን መለኮት መሆኑን ከስጋ እና ከደም ጋር ተዋህዶ የሚያድን መሆኑን የሚያሳይና የሚገልጽ ልብስ ነበረ ሊቀ ካህኑ እንዲለብስ የታዘዘው። እና ሊቀ ካህን ደግሞ ያን ልብስ የሚለብሰውና በሌላ አነጋገር ያን የሚሆነውና ያን የሚያደርገው ስለ ሰው ነው ለሰው ነው ይላል ዕብራውያን ምዕራፍ 5 ላይ። ሊቀ ካህን ሁሉ ስለ ሰውና ለሰው ከሰው መካከል ተመርጦ በእግዚአብሔር ይሾማል ይላል። ስለዚህ ሊቀ ካህኑ የሚሆነውም የሚያደርገውም ለሰው ነው ስለ ሰው ነው። እግዚአብሔር ስሙ የተባረከ ይሁን። እዛ ውስጥ ታዲያ ከሚለብሰው ልብስ ውስጥ አንዱ አስገራሚ ነገር እኔ ሁልጊዜ የሚገርመኝ አለ። እኔ በመጽሐፍ ቅዱስ ሁልጊዜ እንደተደነቅኩ ነው የምኖረው። በነገራችን ላይ የምትደነቁ ከሆነ ብዙ ይበራላቸዋል። የምትደመሙ ከሆነ ይበራላቸዋል። የምትደሰቱ ከሆነ በቃሉ ይበራላቸዋል። ልክ ዳዊት እንዳለው በቃል ደስ አለኝ እንዳለው በእግዚአብሔር ቃል ደስ የሚላችሁ ደስታችሁ ከሆነ ብራችሁ ከሆነ ወርቃችሁ ከሆነ እና ትዝታችሁ ከሆነ የእግዚአብሔር ቃል ረሃባችሁም ከሆነ በእግዚአብሔር ቃል ውስጥ ብዙ ሚስጥራት ይገለጥላቸዋል። ሪሊ እውነት እላቸዋለሁ፣ ብዙ ሚስጥራት ይገለጥላቸዋል። የተገለጠልን ሁሉ መተን እዚህ መናገር አንችልም እንጂ ያለማቋረጥ የደስታችን ምንጭ ነው። ጌታ ስሙ ይባል። የእርካታችን ምንጭ ነው ይሄ መጽሐፍ። ብዙ ሚስጥራትን በየቀኑ እናገኝበታለን። ከዛ ምስጢር ውስጥ እንግዲህ የካህኑ የሚለብሰው ልብስ ምስጢራዊ ልብስ ነው። ዝም ብሎ ተራ ልብስ አይደለም፣ ለክብርና ለጌጥ የሚለበስ ነው። መጽሐፍ ቅዱስ እንደሚናገረው እኛን እግዚአብሔር አምላክ ፎር ዲግኒቲ ኤንድ ኦነር ፈጥሮናል። ምክንያቱም ለራሱ ስለፈጠረን፣ ለክብሩ ስለፈጠረን ለዲግኒቲ እና ለዲቪኒቲ ፈጥሮናል። ስለዚህ ያን የሚያመለክት ነው። ካህኑ የሚለብሰው ልብስ ይላል 28:2 ላይ ለክብርና ለጌጥ ነው ይላል። ያ የካህኑ ልብስ ማለት ነው። እግዚአብሔር ስሙ ይባረክ። ማለት በእግዚአብሔር ፊት በሚቆም ጊዜ በአፍረትና በመሸማቀቅ እንዳይቆም፣ በመለኮት ፊት በሚቆም ጊዜ ስጋዊ ማንነቱን ገልጦ እንዳይቆም የሚሸፈንበት ልብስ ነው። እግዚአብሔር ስሙ ይባረክ። እና ያ እዛ ልብስ ውስጥ ልተወውና ሌላውን የአርቡን ስሙት። እዛ ልብስ ውስጥ ከገረመኝና ከደነቀኝ ነገር ውስጥ የእስራኤልን ጉዳይ የሚመለከተውን ዋና ነገር ኤፉድ የሚባል አለ። ኤፉድ ማለት ደረት ላይ የሚታጠቀው ነው፣ ልቡ ላይ ነው የሚያርፈው፣ የካህኑ ልብ ላይ ነው። መጽሐፉ ሲናገር እንደዛ ይላል፣ የካህኑ ልብ ላይ ይላል፣ ኤፉዱ ውስጥ ያኖረዋል ይላል። ጌታ ስሙ የተባረከ ይሁን። ሁለት ነገሮች አሉ። የእስራኤል ስሞች 12 ነገድ ሁሉንም እስራኤልን የሚወክሉ ናቸው እንደ ድሜያቸው
በቀደም ተከተል ስማቸው ተዘርዝሮ በድንጋዮች ላይ ተጽፎ የካህኑ ልብ ውስጥ ይቀመጣል። ልቡ ተቀዶ ሳይሆን በለበሰው ልብስ ማለት ነው። ሁለተኛ ደግሞ ኡሪም እና ቱሚም የሚባሉ የእስራኤልን እጣ ፈንታ የሚወስኑና የሚመሩ በየለት ጉዟቸው ጦርነት ቢነሳ ወነ መንገድ ሊወጡ ቢፈልጉ የሆነ ነገር ማድረግ ቢፈልጉ ያባታቸውን ፈቃድና ፍላጎት የሚያቆበት ነገር ኡሪምና ቱሚም የሚባለው የካህኑ አሁንም የደረት ኪስ ውስጥ ማለት የልቡ ኪስ ውስጥ ነው ያለው። እና በጣም ገረመኝ። ለምንድን ነው እግዚአብሔር እግር ላይ ያላደረገው? ለምንድን ነው እግዚአብሔር የሆነ ጀርባ ላይ ያላደረገው? ምክንያቱም ልብ የሰው ዋና ነገር ነው። ምንድን ነው የሚያሳየው? የእግዚአብሔር ህዝብ በእግዚአብሔር ልብ ውስጥ ሁል ጊዜ አለ። አንተ አንቺ በእግዚአብሔር ልብ ውስጥ አለሽ ሁል ጊዜ። እናንተን ደስ ለማሰኘት አይደለም ምነግራችሁ፣ እውነታው ግን እሱ ነው። ምን ያህል ታውቃላችሁ? እግዚአብሔር ክርስቶስ ሊቀ ካህናችሁ በልቡ ተሸክሟችሁ እንደሚዞር የእናንተን ጉዳይ ብቻ አይደለም፣ እናንተን ብቻ አይደለም፣ የእናንተንም ጉዳይ ነጋችሁን፣ ትዳራችሁን፣ ስራችሁን፣ ቢዝነሳችሁን፣ ጋብቻችሁን፣ ኤቭሪቲንግ። ለዛ ነው እሱ ስለ እናንተ ያስባል። የእናንተ ጉዳይ በእሱ ልብ ውስጥ ነውና የሚያሳስባችሁን ሁሉ በማን ላይ ጣሉት አለ። ጣሉት ማለት አሁን ስጡት ማለት እኮ ብቻ አይደለም። ኖ፣ እንደዛ አይደለም። ሊቭ ፎር ሂም እንደማለት ነው። ቢ ኬርፉል ፎር ነቲንግ ይላል። እንደዛ ይቻላል ወይ? ስለምንም ነገር ሳይጨነቁ መኖር፣ ስለምንም ነገር አትጨነቁ ይልና፣ ምክንያቱም እሱ ስለ እናንተ ያስባልና፣ ወይም የእናንተ ጉዳይ የእሱ ልብ ውስጥ ነው ያለውና። የካህኑ ደረት ላይ ነው ያለው፣ ደረት ላይ ነው ያለው፣ የካህኑ ደረት ላይ ነው ያለው። በጣም ከሚገርመኝ ነገር የኔን ያህል መንፈስ ቅዱስ ያብራላችሁ እንግዲህ የኔን ያህል እንድትገረሙ ከኔ ያለፈ እንድትገረሙ። ሁልጊዜ ይገርመኛል፣ ሁሌም አነሳዋለሁ። እግዚአብሔር አምላክ ታቦት እሱ የሚከበርበት በጽድቁና ቅድስናው ንጽህናውና ተአማኒነቱ የሚከበርበት አምላክነቱና ጌትነቱ የሚከበርበት ታቦት ማለትም ጽላት ሰርቶ ከሰማይ ለሙሴ በሚሰጠው ጊዜ እኛንም አረሳንም ነበር። እኛንም አረሳንም። ሁሌ የሚገርመኝ እሱ ነው። እዛ ተራራው ላይ ሲገኝ ለእኔ ስገዱ፣ እኔን አምልኩ፣ ለእኔ መባና መስዋዕት አምጡ ብሎ አላቆመም። እኛ የምንከበርበትን እንደምን ልበላችሁ ልምጣላችሁ እና ነው ርሴ ረስቶ አያውቅም የሚል ነው። በቃ ርሴ ይንገራችሁ ረስቶ አያውቅም ተባባሉ። ጎናቸው ያለው በሉ እስኪ በደምብ በሉ እስኪ እንደገና ተባባሉ። ሴም ቲቪን እያያችሁ ያላችሁ ተባባሉ። ሰው ጎናችሁ ካለ ከሌለ ራሳችሁ ተናገሩ። ረስቶ አያውቅም በሉ። ድገሙት እንደገና። ወደ ቀኝ ወደ ግራ ዞር ብላችሁ ረስቶ አያቅም ማለት አያቅም፣ በፍጹም አንድም ቀን ረስቶ አያቅም፣ ረስቶ አያቅም። ጌታ ስሙ ይባረክ። ብዙ ሰዎች ይረሱናል፣ በጣም የምንወዳቸው ሰዎችም ይረሱናል፣ ጫና ሲበዛባቸው ይረሱናል። በጣም ትኩረት የሚፈልግ ስራ ሲያጋጥማቸው ወደው ሳይሆን ስለማይችሉ በአንድ ጊዜ እኛንም ያንም ማሰብ ስለማይችሉ ይረሱናል። ኢብን በጣም ምንወዳቸውን ሰዎቻችን በሞቱ ጊዜ ደረታችን የደቃንላቸውን፣ ጸጉራችን የነጨንላቸውን፣ እህል ውሃ መቅመስ ያቃተንን፣ ከእንግዲህ በኋላ ህይወት ብለን እንኳን እስክንጠላ ያደረሱንን ሰዎች እንኳን እንረሳቸዋለን እንረሳቸዋለን። ረስተን የሐዘን ቀን ቀርቶ ማዘን አለባችሁ ማለት አይደለም፣ በደስታ እንኖራለን። ሰው ሰውን የሚረሳበት እጅግ ብዙ ጊዜ አለ። ሁሌ የምንጠቅሰው አለ፣ የዳዊት አባትና ቤተሰቡ ዳዊትን ረስተውታል።
ጓደኞቻችን በጣም አብረውን የነበሩ ስንሄድ ሲሄዱ ወይም ስንሄድ ተላቅሰን ተላይተን ከዛ በየቀኑ እንደዋወላለን በሚቀጥለው እናሰልሳለን በሚቀጥለው እንሰነብታለን በሚቀጥለው እንከርማለን በሚቀጥለው እንረሳሳለን ሰው ይረሳል መጽሐፍ ቅዱስ እንደሚናገረው አንድ ሰው ህልም አለመ ለዮሴፍ ነገረው ዮሴፍ ፍቹን ነገረው ይሄ ሰው እንደሚፈታ በህልሙ ውስጥ ፍቻ አገኘ ትፈታለህ በተፈታህ ጊዜ ግን እንዳትረሳኝ አለው ግን መጽሐፍ ቅዱስ ሊያስተምረን ስለፈለገ ረሳው ይላል ምን አለው ረሳው አብሯቹ የታሰረ ሲፈታ ይረሳቸዋል አብሯቹ ሲወጣ ሲገባ የነበረ ሲያገባ ይረሳቸዋል ሲሾም ይረሳቸዋል ሲበለጽግም ይረሳቸዋል ብዙ ጊዜ ተረስተንና ቃለን ብዙ ጊዜ ረስተንና ቃለን እኔ ግን እንዳየሁት እና እንደተገነዘብኩት እና እንደደረስኩበት አምላካችን እግዚአብሔር አንድ አፍታም ረስቶና ያቀ አንድ አፍታም ረስቶና ያቀ አንዳንድ ያረሳንን ጊዜዎች ልንገራችሁ ደስ ካላችሁ ማለቴ ነው እግዚአብሔር አምላክ ማንንም በማይቀርበው ብርሃን ውስጥ የሚኖር ዘላለማዊ አምላክ ነው ከሱ በቀር ዘላለማዊ የለም ብላችሁ የምታምኑ እስኪ የለም ከሱ በቀር ዘላለማዊ የለም ያ ማለት ዘላለም የሚባልም ነገር ሳይኖር ዘላለም ሆኖ የነበረ እሱ ነው ከሱ በቀር የለም ካለን የሰማያት ሰማያትም የመጡበት ጊዜ አለ የጀመሩበት ጊዜ አለ ማለት ነው ያነበሩበት ጊዜ አለ ዙፋናትም ቢሆኑ የዘረጋቸው መጽሐፍ ቅዱስ በመዝሙር ሲናገር በመዝሙር 115 ላይ ቁጥር 16 ላይ እግዚአብሔር በሰማይ ዙፋኑን አደረገ ይላል የእግዚአብሔር ዙፋን አሁን ትሮን ሩም ምንለው ወይም የእግዚአብሔር ማደሪያ የምንለው ወይም የእግዚአብሔር ገነት የምንለው እግዚአብሔር በክብሩ ያለበት እነዛ 24 ሽማግሌዎች ወድቀው የሚሰግዱበት አራቱ እንስሳቶች ደግሞ ዙፋኑን የተሸከሙበት እንደ ወርቅ ብርሌ የሚመስል ወለል ያለበት እልፍ አላፋት የሚሆኑ መላእክቶች ዙሪያውን ከበው የሚዘምሩበት ያ ዙፋን የሆነ ጊዜ ውስጥ በዚህ ምድር ጊዜ ሳይሆን በዛኛው ዓለም ጊዜ ውስጥ ወደ መኖር የመጡ ናቸው እሱ ብቻ ግን የነበረ ያለ የሚኖር ነው እነሱ ያነበሩበት ጊዜ ነበር ዙፋናት ያነበሩበት ስልጣናት ያነበሩበት ኃይላት ያነበሩበት ጊዜ ነበር የሰማችሁ ነው እግዚአብሔር ብቻ ነው ስለዚህ እግዚአብሔር አንድ ቀን ልበል ቀን ያው በእኛ ቋንቋ አንድ ቀን እግዚአብሔር በእኛ ቋንቋ መሆኑን አትርሱት በእኛ ቋንቋ ነው ማለትቸው አንድ ቀን እግዚአብሔር አምላክ በቃ ዙፋን እንዲኖረው እና ማንነቱን ደግሞ በዙሪያው ሆነው ያዩ እየተካፈሉም የሚኖሩ ሽማግሌዎችን በሉ መላእክትን በሉ አለቆች በሉ ስልጣናት ቢሉ ዙፋናትን ሁሉ አንድ ቀን ወደ መኖር አመጣቸው እና መኖሪያውን በሰማይ አደረገ ዙፋኑን በሰማይ አስቀመጠ እየሰማችሁ ነው በዛን ቀን ራሱ እኛ አልተረሳንም ነበር አሜን እግዚአብሔር ዙፋኑን በላይ ባስቀመጠ ቀን ማደሪያውን በሰማያት ባደረገ ጊዜ ያን ጊዜ አንድ ነገር እግዚአብሔር አሰበ በመድር ላይ ደግሞ እኔን የሚመስል ሰው ይኑር ልክ እንደኔ አገር ይኑረው እንደኔ ገነት ይኑረው እንደኔ ዙፋን ይኑረው እንደኔ እኔ ሆኖ የሚኖርበት የኔ የሚለው ያለው እኔ የኔ የምለው እንዳለኝ ዙፋን እንዳለኝ ዙፋን ይኑረው አገር እንዳለኝ አገር ይኑረው ከተማ እንዳለኝ ከተማ ይኑረው አለ ስለዚህ እግዚአብሔር አምላክ ምድርን ለሰው ልጆች ሰጣት ይላል ጌታ ስሙ ይባረክ በዚህ ስልጣኑና ኃይሉ ማለት ዙፋኑን በሰማይ ባደረገ ጊዜ ምድርን ለሰው ልጅ መስጠትን አረሳ የሰማችሁ ነው ያኔ አረሳንም አስቦናል ዳዊት ሲናገር አስቦናል ይላል ያኔ አስቦናል ያኔ ታስበሻል አንቺ
ያኔ ሲያስብ መጽሐፍ ቅዱስ ይናገር እንደዚህ ይላል ዓለም ሳይፈጠር ይላል አስቀድሞ በፍቅር በክርስቶስ ኢየሱስ በፊቱ አለ ነውርና አለ ነቀፋ እንሆን ዘንድ መረጠን ይላል ያኔ ገና ዓለም የሚባለው ሳይፈጠር እግዚአብሔር እኛን አሰበን በሱ ማይንድ ውስጥ ነበርን በሱ ሐሳብ ውስጥ ነበርን ከዛ በኋላ ግን ለመጣላችሁ ይችላልው ከታገሳችሁኝ ስለዚህ ሰማያትን ለመኖርያው ሲፈጥር እና ሊፈጥር ሲያስብ ሰው የሚባለውንም አብሮ አስቦታል ይሄን ያዙልኝ ዙፋኑን በሰማይ ባደረገ ጊዜ ምድር ደግሞ ለሰው ልጅ እንድትሆን አስቧል እግዚአብሔር ስንቶቻችሁ ታቃላችሁ የእግዚአብሔር ገነት የሚባል አለ መጽሐፍ ቅዱስ ላይ ታስተውሳላችሁ አሁን የኛ ገነት ሆኗል አዳም እግዚአብሔር ይባርከው እስኪ በሉ አዳም እግዚአብሔር ይባርከው በሉስ እነው ቅራላችሁ ልጅ ያርጎኝ አሰቃይቶኝ ምናምን ያላችሁ አላሰቃየንም ሌላ ድል ከፈተልን ጌታ ሲል ሌላ እግዚአብሔር አምላክ በሰማይ የእግዚአብሔር ገነት የሚባላለው የማን ገነት የእግዚአብሔር ገነት በሉ እስኪ አይሰማኝም የእግዚአብሔር ገነት ማለት እግዚአብሔር በደስታ የሚኖርበት ማለት ነው ምን እንደሚያስደስተው ባናቅም በደስታ የሚኖርበት ገነት አለ ጌታ ስሙ የተባረከ ሰውን ግን በፈጠረው ጊዜ እሱ ያለውን አሁን ብዙ ሰዎች ይረሱናል ብያቸዋለሁ በጣም የምትወዷቸው ሰዎች የመጀመሪያ ቀን ለምሳሌ አሜሪካ ቢገቡ ወይኔ እናቴ እኔ መበላው ልቋት በላም ብሎ ሊያለቅሱ ይችላሉ በሁለተኛው ቀን በሶስተኛው ቀን ግን ለሽሮ ትልክላቸው አለች እንጂ ሰው እንደዛ ነው እኔ በጣም ራሴንም ተዘበዋለሁ አንዳንድ ጊዜ ባጠገባችሁ ላለኩት የስንት ሽብር ልብስ ወይም ጫማ ገዝታችሁለት አጠገባችሁ የሌለ ደግሞ በጣም ቅርባችሁ የሆነ ሰው እየተራበ ሊሆን ይችላል አጠገባችሁ ባለመኖሩ ምክንያት ብቻ አይታሰብም ትዛይላችሁ እኔ እንደዚህ አይነት አልጋ እንደዚህ አይነት ቤት እየኖርኩኝ እንትና እኮ የበላ አይደለም የሚለው ብዙም ትዛይለንም ሰዎች እንደዛ ነው ይሄ የሁላችን ኮመን የጋራ ችግር ነው በእግዚአብሔር ዘንድ ግን እንዲህ አይነት ችግር የለም አስቦናል ጌታ ስሙ ይባረክ እግዚአብሔር እንደዚህ አይነት አምላክ አይደለም ለዚህ ነው ለምን ረስቶኛል ትያለሽ የሚለው መጽሐፍ ቅዱስ ለምንስ ትቶኛል ትያለሽ የሚለው ራሱ እግዚአብሔር በነብዩ አፍ ለዚህ ነው በዚህ ወር የምስጋናና የውዳሴ ወራችን ነው በጣም ልታመሰግኑ የሚገባው አንዱ በእግዚአብሔር መታሰባችሁ ነው አሜን በእግዚአብሔር መታየታችሁ ነው በቃ እኮ አንደኛ ለጠላቶቻችሁ ንገሯቸው እግዚአብሔር ካሰበኝ ይበቃኛል በሏቸው አሜን በሏቸው ንገሯቸው የመጨረሻውን እስኪ ይወቁት በለመጨረሻ ጠላታችሁ የመጨረሻውን ይወቀው ንገሩት እግዚአብሔር ካየኝ ይበቃኛል እግዚአብሔር ካሰበኝ ይበቃኛል በእግዚአብሔር ፊት ሞገስ ካገኘው ይበቃኛል በሉት ነገሩት የመጨረሻው የመጨረሻውን እኮ ስለማትነግሩት ነው ይሰማቸዋል አንድ አንዴ ዲያብሎስም ራሱ እንዴው እግዚአብሔር ይሄን ቢያረግልኝ ስትሉ ይሰማቸዋል ከዛ እሱን ጥምድ ዳርጎ ይዛቸዋል ግን ነገሩት የእግዚአብሔር አይን ካየኝ የእግዚአብሔር ጆሮ ከሰማኝ በእግዚአብሔር ልብ ከታሰብኩኝ ለምስጋናና ለደስታ ይበቃኛል ብላችሁ ለጣላታችሁ ነገሩት ክብር ለስሙ ይሁን አሜን እግዚአብሔር ዙፋኑን በሰማይ ባደረገ ጊዜ ምድርን አረሳ ገነትን በሰማይ ሲተክል በምድርም በኤደን በመስራቅ ገነትን ተከለ ይላል የፈጠረውንም ሰው በዛ ኖሮ ይላል ጌታ ስሙ ይባረክ አሜን እግዚአብሔር የሚደሰትበትን አይነት ህይወት እንድንደሰት ያለው አይነት ህይወት እንዲኖረን አረሳንን ቀደም እንዳልኩት በመድር ላይ እንዲከበር ህግን 10 ትእዛዛትን ሲያወጣ 5ቱን ለኛ ሰጠን እኛ እንድንከበር በጽላቱ ማረሳን እየሰማችሁ ነው በጽላቱ ውስጥ አረሳን ያሁን ጽላቶች የእግዚአብሔር የጌታ ስም ነው የሚጻፍባቸው አሉ እና ያኛው ጽላት ግን የኛም ስም ሁሉ ነበረበት ይገባችሁ አይመስለኝም
አትሰረቅ፣ አትገደል፣ አትዋሽ፣ አትሙት የሚል ተጽፎበት ነበር። ጸላቱ ስለኛ ምን የተጻፈው? ስለ እግዚአብሔር ብቻ አይደለም የተጻፈው። የኛ ክብር፣ የኛ ጥበቃ፣ የኛ ቅርቦት፣ የኛ በጎነት፣ የኛ ምረፍት ተጽፎበት ነበር። ሰንበትን አክብር የኛ ረፍት ነው። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ከሰራው ስራ ሁሉ ሲያርፍ እኛንም አረሳንም፣ ህግ አድርጎ ሰጠን። እረፉ አለ ጌታ ስሙ የተባረከ ይሁን። እሱ ብቻ አይደለም ያረፈው፣ እሱ አርፎ እኛንም አሳረፈን፣ በረፍቱም አረሳንም። ጌታ ስሙ የተባረከ ይሁን። ከሰማይ ሰማያት ወርዶ ሰው ሲሆን እና እንደገና ሰው ሆኖ ወደ ክብሩ ከመሄዱ በፊት በመከራው ሰዓትም አረሳንም። በዛ ጭንቅ ሰዓት ቅድም እንዳልኳችሁ ሰዎች በጣም በጭንቅ ሰዓት ብዙ ነገር ይረሳሉ። እሱ ግን አረሳም። እኛ ብዙ ጊዜ የሚያደርጉትን አያውቁምና ይቅር በላቸው ሲል የረገመን ነው የሚመስለን፣ ግን አይደለም። ያ የርኅራሄው እና የፍቅሩ ልክ ነው። በፍጹም ማናችንም የእግዚአብሔር ቁጣ እንዲወርድብን የእግዚአብሔር መዓት እንዲወርድብን አልወደደም። በዛ መከራ ውስጥ ሆኖ እንኳን አረሳንም። የሚገርማችሁ ነገር ዝሙታቸውን ይቅር በላቸው፣ ስርቆታቸውን ይቅር በላቸው አይደለም። ኢቭን በእኔ ላይ ያደረጉትን እኮ እባክህ እንዳታስብባቸው፣ እባክህ እንዳታስብባቸው። ኦኬ፣ ለዝሙታቸው ሞትኩኝ፣ ለስርቆታቸው ሞትኩኝ፣ ለክደታቸው ሞትኩኝ፣ ለዚህ ሁሉ እየሞትኩላቸው ይሄን ያደርጉብኛል ብሎ ሊረሳን አልወደደም። እስቲል በእኛ እንኳን መከራ እየተቀበለ በመስቀል ላይ ሆኖ አልረሳንም። ስንት ሰው ነው እንደዛ ያለው? አልረሳንም። መስቀል ላይም አልተረሳሁም በሉ እስኪ። እንዲያውም የጽናቱ ምክንያት የኔና የእናንተ ጉዳይ ነበረ። የጽናቱ ምክንያት ልክ አንዲት ሴት ስታምጥ፣ ምጥ በጣም ከባድ ነው፣ በጣም ከባድ ነው። ግን የጽናቷ ምክንያት እግዚአብሔር በልቧ ውስጥ ያስቀመጠው የልጅ ፍቅር ነው። ልጅን ለማየት ስለምትጓጓ ያን ምጥ ትችለዋለች፣ ትቋቋመዋለች፣ ማየት የምትፈልገው ስላለ። ኢየሱስ ክርስቶስ ለስድስት ሰዓት ያህል በመስቀል ላይ ሲውል፣ ሶስት ሰዓት ያህል ሲሰቃይ፣ ያ ሁሉ ጽናት እኔና እናንተ በልቡ ውስጥ መቀመጣችን ነው። በዛን ጊዜ አረሳንም፣ አረሳንም። በጸሎቱ ሰዓት አረሳንም፣ አረሳንም። ዮሐንስ ወንጌል ምዕራፍ 17 ስታነቡ የእሱን ጸሎት ታያላችሁ። ይጸልይና ግን እንደዚህ ይላል፣ አባት ሆይ ስለ እነዚህ ብቻ ለምንህም ይላል፣ ነገር ግን እነሱ የሚሉትን ሰምተው ወደ እኔ ሊመጡ ስላሉት አሁን በዚህ ስፍራ ስለሌሉት ሁሉ እለምንሃለሁ ይላል። በዛ ጸሎት ውስጥ አንተ ነበርክ። በዛ ጸሎት ውስጥ እኔ ነበርኩኝ፣ አንቺ ነበርሽ፣ እኔ ነበርኩኝ። በዛን ቀን በአባቱ ፊት ሆኖ በማለደ በተማጸነ ቀን በዛ ጠንካራ የምልጃ የመቃተት ከዛ 18 እና 19 ነው ያለው፣ 17 ላይ ነው። ያ ማለት ተላልፎ የሚሰጥበት ቀን ነበር። መስቀሉና መከራው ከፊቱ እያለ ግን እኔና እናንተ ግን ልቡ ውስጥ ነበርን። በፊቱ ከሚያየው መስቀል ይልቅ በልቡ የተሸከመን የእኛ ጉዳይ ከብዶበት ነበረ። ይህን ታውቃላችሁ። መቼውንም በደስታው ጊዜ ረስቶን አያውቅም። በክብሩ ጊዜ ረስቶን አያውቅም። በመከራው ሰዓት ረስቶን አያውቅም። እኔና እናንተ ምን ያህል ጊዜ እንደረሳ ነው አላውቅም። እሱ ግን ረስቶን አያውቅም። ተረስተህ አታውቅም። ተረስተሽ አታውቅም። የሚገርማችሁ ነገር ያን መከራ ጨርሶ ወደ አባቱ ክብር ሄዶ አድርጎ በተቀመጠ ጊዜ አልረሳንም። በአባቱ ቀኝ ሲቀመጥ አልረሳንም። መጽሐፍ እንደሚናገረው ከእርሱ ጋር በቀኙ አስቀመጠን ይላል። እግዚአብሔር ስም ይባረክ። በመጽሐፍ ቅዱስ ላይ ራእይ መጽሐፍ ላይ ሄዳችሁ ደግሞ ብታዩ ራእይ ምዕራፍ 2 ቁጥር 7 ላይ ጆሮ ያለው ቢኖር መንፈስ የሚለውን ይስማ፣ ድል ለነሳውም እኔ በአባቴ ገነት እንደተቀበልኩ ለእሱም እሰጠዋለሁ አለ። በአባቴ ገነት። ጌታ ስሙ የተባረከ ይሁን። ወደ እግዚአብሔር ገነት ሄዶም ሲገባ ሚስ አላረገንም። ሚስ ሊያረገን አልፈለገም፣ አልፈለገም። የተረሳሁ አይደለሁም፣ የተጣልኩ አይደለሁም። ጌታ ስሙ የተባረከ ይሁን።
ገነትም ሄዶ አረሳንም። እግዚአብሔር ስሙ ይባረክ። ኢሳይያስ ላይ ላንብብላችሁ። ይሄን ጠቅልል የሚያደርገው ነገር ኢሳይያስ መጽሐፍ ላይ ያለ ቃል ነው። ጠቅልል አድርጎ ምን ማለት እንደሆነ ይነግረናል። ጌታ ስሙ ይባረክ። ኢሳይያስ ታውቁታላችሁ 49 ቁጥር 15 ኢሳይያስ 49 ቁጥር 15 ይሄ እንግዲህ ከራሱ አፍ ነው የወጣው። ለነማን ነው የወጣው? እግዚአብሔር ረስቶኛል እግዚአብሔርም ትቶኛል ለሚሉት የመጣ ቃል ነው። እግዚአብሔር ስሙ የተባረከ ይሁን። ከኔ ጋር ናችሁ? ላንብበው። እንደዚህ ላል የማታውቁት አይደለም። ብዙ ጊዜ እንደ መጽናኛ ቃል መታነቡት ነው። ግን በእውነታዎች ሁሉ እግዚአብሔርን አሰላስሉት አስቡትና ደስ ይበላችሁ። እግዚአብሔር በፈጽሞ በየትኛውም ጊዜና ቦታ ህዝቡን ረስቶ የማያቀ አምላክ ነው። ማለት ምንድነው? ሳይጋራ ሳይካፍል የማይተው አምላክ ነው። ጌታ ስሙ ይባረክ። አንዳንድ በጣም ደግ ሰዎች አሉ። የሆነ ነገር ሲበሉ ለእናንተም ቀንሰው የሚልኩ ሰዎች አሉ። አጋጥሞኝ ያውቃል። በጣም ደግ ጎረቤት ነበሩኝ ድሮ። በጣም በጣም ደግ ጎረቤት። በጣም በጣም አሁን የሉም፣ በቅርብ ነው ያለፉት። እሳቸው ጥሩ ነገር ባዘጋጁ ቁጥር በቤት የነሱ ቤትና የኛ ቤት የተገናኘ ነው፣ በመስኮት መጥተው ያቀብሉኛል። ተስፌ ነው የሚሉኝ፣ ተስፌ ይሉኛል። እና ያው ግልጽ ነው፣ በቤት አይገቡም፣ በመስኮት ነው ያዘጋጁት። ጥሩ ነገር ካለ ለምሳሌ አርደው ከሆነ ወይ ጋግረው ከሆነ የተለየ ነገር አድርገው ከሆነ ልጅ ነኝ ያኔ አረሳውም፣ ግን በዛ መልክ የሚጣፍጥ ነገር በበሉ ቁጥር ያስታውሱኛል። እንደዚህ አይነት ሰዎች አሉ። እግዚአብሔር ግን ከዚህ የላቀ አምላክ ነው። ዙፋን ላይ በተቀመጠ ጊዜ ዙፋን ላይ ያልተቀመጠ አለ ብሎ ያስባል። አንተ ማለት ነው፣ አንቺ ማለት ነው። የሆነ ሰው አስገድዶት አይደለም እያደረገልን ያለው። እየሰማችሁ ነው? 49 ቁጥር 15 እንደዚህ ይላል። ቁጥር 13 14 ብጀምር ጥሩ ነው። እንደዚህ ይላል፣ እግዚአብሔር ሕዝቡን አጽናንቷልና ለችግረኞቹም ራርቷልና፣ ሰማያት ሆይ ዘምሩ፣ ምድር ሆይ ደስ ይበልሽ፣ ተራሮችም ሆይ እልል በሉ። ጽዮን ግን እግዚአብሔር እንደዚህ ነው። ጽዮን ግን እግዚአብሔር ትቶኛል ጌታም ረስቶኛል አለች። በውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎን እርሷ ትረሳ ይሆናል፣ እኔ ግን አረሳሽም። እኔ ግን አረሳሽም። እነሆ እኔ በእጄ መጽሐፍ ቀርጬሻለሁ፣ ቅጥሮችሽም ሁል ጊዜ በፊቴ አሉ። የካህኑን ነገር ነግሬያቸዋለሁ። ካህኑ ለምንድን ነው እንደዚህ ተሸክሞ የሚገባው ይላል። እዛ ቃል ላይ ሲናገር በእግዚአብሔር ፊት እንዲታወሱ ያደርጋቸዋል። ካህኑ ስማቸውን 12ቱን ነገድ ስማቸውን ደረቱ ላይ አድርጎ ልቡ ላይ አድርጎ የሚገባው በእግዚአብሔር ፊት እስራኤል ይታወሱ ዘንድ ነው ይላል። እንዳይረሱ ነው ይላል። ልቡ ውስጥ ያስቀመጣቸው ስፍራችሁ የት ነው ታውቃላችሁ ወይ? እንዳትረሱ እግዚአብሔር በእጁ መጽሐፍ ቀርጿቸዋል። ከኔ ጋር ናችሁ ወይ? በእጄ መጽሐፍ ማለት ምንድነው? አይ ኢንግሬቭድ ዩ። ኢንግሬቭ የሆነ ነገር አይጠፋም። ታውቃላችሁ? ኢንግሬቭ የሆነ ነገር አይጠፋም። የዛሬ 3000 4000 5000 ዓመት ድንጋይ ላይ የተቀረጸ ጽሑፍ ዛሬ ተገኝቶ ለምርምር በቅቷል። ታሪክ ተዘግቦበታል። ለምን? የተቀረጸ ስለሆነ። በወረቀት ላይ የተጻፈ አይገኝም፣ በአሸዋ ላይ የተጻፈ አይገኝም። ግን እግዚአብሔር ምን አለ? በእጄ መጽሐፍ ቀርጬሻለሁ አለ። ለምን? እንዳትረሽ ለዘላለም። ጌታ ስሙ የተባረከ ይሁን። ስለዚህ ለምንድን ነው ረስቶኛል የምትዩ? እኔ እኮ ሁል ጊዜ እንዳረሳሽ በእጄ ቀርጬሻለሁ አለ። ቅጥሮችሽ ማለት ደግሞ የምትታይበት ሁልጊዜ በፊቴ ነው። እስራኤል ቅጥሯ ነው የሚታየው። እኔና እናንተ ግን ሁልጊዜ በእግዚአብሔር አይን እንዳለን ታውቃላችሁ ወይ? ስንት ሰው እርግጠኛ ነው አሁን በእግዚአብሔር ፊት በመታሰብ ውስጥ እንዳለ?
ለዚህ ነው እርሱ ስለናንተ ምን ይላልና አልተረሳችሁምና አልተዘነጋችሁምና ግን ያልዘነጋችሁ እንደ አስባታለሁ በሚል አይደለም የእግዚአብሔር ማሰብ ማሰብ ነው ገነት ሲኖረው ገነት እንዲኖረን አሰበ በፍጥረቱ መካከል የሚኖርበት ህይወት ሲኖረው ይሄን ህይወት ሲኖራት አለ ዙፋን ሲዘረጋ ዙፋን ከቀኛ አትጥፋ አለ በፊቱ እንዳንጠፋ አስቦናል በጣም የገረመኝ ነገር መጽሐፍ ቅዱስ እንደሚናገረው የመጨረሻ የታሪክ ሁሉ መደምደሚያ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ በክብር መገለጥ ነው ያን ቀንም እንኳን አረሳነው ከርሱ ጋር በክብር እንገለጣለን ከርሱ ጋር በክብር እንገለጣለን አሜን የተረሳችሁ እንዳላችሁ ነው ያላቀ ምን ይግን አልተረሳው አሜን እዛ ኢቨንት ላይ ታስብ ያለው ጌታ ስሙ ይባረክ እርሱ በክብር ሲገለጥ እኔም አብሬ በክብር ከሱ ጋር እገለጣለሁ አሜን ያም ኢቨንት አልተረሳም ጌታ ስሙ ይባረክ ስንት ሰው ሰርግ ረስቷችሁ ያቃል አ ኤክስኪዩዝ ሚ ብሏችሁ የሚያቀሰው ሶሪ ረስቼ ስንት ኢቨንት ተረስታችኋል እግዚአብሔር ግን አንዱንም አረሳለም ጌታ ስሙ ይባረክ አንዱንም አረሳለም አሜን ጌታ ስሙ የተባረከ ይሁን አንዱንም አረሳለም ምንም የሚያመልጠን ነገር የለም ጌታ ስሙ ይባረክ ታስበናል ተቀርጸናል ተይዘናል እንዳንረሳ በልቡ ሸሽጎናል አሜን አስቀምጦናል አሜን ስፍራችሁ የት ነው የእግዚአብሔር ልብ ውስጥ ነው ያለን እግዚአብሔር ልብ ውስጥ ነው ያለን ተቀርጸናል የእግዚአብሔር ልብ ውስጥ ቀርጨሻለሁ አለ እና ለምን እንደተረሳ ሰው ታስቢያለሽ ለምን እንደተተወ ሰው ታስቢያለሽ ለምን ዛሬ በዚህ እግዚአብሔር እንድታመሰግኑ ትፈልጋለሁ በጣም እኔ ስለገረመኝ የገረመኝን አካፈልኳችሁ እግዚአብሔር አልተዋችሁ አሜን እግዚአብሔር ትቶኛል ረስቶኛል ለምን ትያለሽ ዘዳግም 31 ቁጥር 8 እናንብብና እንጨርሳለን ዘዳግም 31 ቁጥር 8 ክብር ለስሙ ይሁን ንገርማችሁ እግዚአብሔር አምላክ የሚናገረውን ደጋግሞ ነው የሚናገረው ኢሳይያስ ላይ በተሄዱ በየቦታው ይናገራል እዚህ ላይ ያለው ነገር ላንብብላችሁ ቁጥር 8 እንደዚህ ይላል ወይም ከፍ ብዬ ላንብብላችሁ ቁጥር 6 ጽኑ አይዟችሁ አትፍሩ ከፊታቸውም አትደንግጡ አምላክ እግዚአብሔር እርሱ ካንተ ጋር ይሄዳል አይጥልህም አይተውህም እስኪ በሉ አይጥለኝም በሉ እስኪ አይተውኝም ወደ እንግሊዘኛው ብትሄዱ እንዳውም ይሄ መተው የሚባለው ከመርሳትም ጋር የተገናኘ ነው አይጥለኝም በሉ እስኪ አይተውኝም ስለዚህ ጽኑ አይዟችሁ አትፍሩ ከፊታቸው ማትደንግጡ ለምን አምላካችሁ እግዚአብሔር እርሱ ከእናንተ ጋር ይሄዳል እርሱ ምን አይላችሁም አለ አይጥላችሁም አይተዋችሁም ቀጠለ እንደዚህ አለ ሙሴም ኢያሱን ጠርቶ በእስራኤል ሁሉ ፊት አንተ ከዚህ ህዝብ ጋር እግዚአብሔር ለአባቶቻቸው እንዲሰጥ ወደ ማለላቸው ምድር ትገባለህና እርሷንም ለነርሱ ታወርሳለህና ጽና አይዞህ በፊት የሚሄድ እርሱ እግዚአብሔር ነው ካንተ ጋር ይሆናል አሁንም ደገመው አይጥልህም በሉ እስኪ ተባባሉ እርስ በርሳችሁ በሉ እስኪ ተባባሉ እንደገና አይተውህም ስለዚህ አትፍራ አትደንግጥ ሃሌሉያ ጌታ ስሙ ይባረክ አይረሳህም አይተውህም እርሱ አብሮ ይሄዳልና ስለዚህ አትፍራ አትደንግጥ ምንድነው ያስፈራችሁ ነገር ምንድነው የሚያስደነግጣችሁ ነገር ምንድነው የሚያውካችሁ ነገር እግዚአብሔር ምንድነው ያለው በፍጹም አልተዋችሁም ሙሴ ምን አለ ከላይ እግዚአብሔር ነው የተናገረው ከዛ እሱን ተቀበለና ኢያሱን ጠራውና ኢያሱ አለው አትደንግጥ አትፍራ ምክንያቱም እግዚአብሔር አይተውህም ከቶም ምን አይልህም አይጥልህም ከዛ እስራኤል በጣም ተማርከው ሄደው ጭንቀት ላይ ያሉ በኢሳይያስ መጽሐፍ ላይ ደግሞ መጣና እኔ እንዲህ ብያን ነገርኩህም አልጥልህም ከቶም አልተውህም አላልኩህምን ዛሬ ወደ አንቺ ቢመጣ የሚልሽ ይሄን ነው ላንተ ሚልህ ይሄን ነው።
መቼ ረስቼ አቃለሁና ይላቸዋል። ማስረጃዎችን ጥቂት ነው ለነግራችሁ የፈለኩት። ስለ ምድሩ ስለ ገነት ላወራ ፈልጌ አይደለም። እግዚአብሔር ግን መጥቶ ዛሬ ቢከራከራችሁ፣ ሰማያትን እኮ በዘረጋው ጊዜ ዙፋኔን እኮ በዘረጋው ጊዜ እናንተን አረሳዋችሁም ነበር ይላቸዋል። ለእናንተም እኮ በምድር ላይ ስፍራ አዘጋጅቼላችሁ ነበር። ለእኔ የእግዚአብሔር ገነትን በሰማይ ሳስቀምጥ ለእናንተ ደግሞ በምስራቅ ኤደን ገነትን ዘርግቼላችሁ ነበር። እኔ እንድከበርና ሰው እንዲፈራ እንዲንቀጠቀጥልኝ ጽላት ሳዘጋጅ እናንተንም ሰው እንዲፈራችሁ እንዳይገላችሁ እንዳይጎዳችሁ እንዲያቀርብላችሁ ለእናንተም አዘጋጅቼላችሁ ነበር። ለእኔ ሲሰገድልኝ እናንተም በዛ ስፍራ ነበራችሁ፣ አረሳዋችሁም ይላቸዋል። በመከራ ሆኜ መስቀል ላይ በነበርኩ ጊዜ እንኳን በዛ ጭንቅ ሰዓት አረሳዋችሁ። ከሙታን ተነስቼ በአባቴ ዙፋን ቀኝ በተቀመጥኩ ጊዜም አረሳዋችሁም። አሁንም ይዣችሁ ሄጃለሁ። አሁንም በቀኜ ስፍራ አዘጋጅቼላችኋለሁ። አሁንም በክብር እመጣለሁ ስልም አረሳዋችሁም። ያን ጊዜም እኔ ከእናንተ ጋር እሆናለሁ፣ እናንተ ከእኔ ጋር ትሆናላችሁ። እኔ በክብር ስገለጥ እናንተም በክብር ትገለጣላችሁ። በአባቴ ገነት በተቀመጥኩ ጊዜም እናንተም በአባቴ ገነት አብራችሁ ትቀመጣላችሁ። ስለዚህ እናንተን የተውኩበት ነጥብ ስፍራ የለም። እናንተን የረሳሁበት ተድላ የለም። እናንተን የረሳሁበት ደስታ የለም። እናንተን የረሳሁበት ሐዘን የለም። እንደዚህ የማይረሳ እግዚአብሔር ብቻ ነው። እንደዚህ የማይተው እግዚአብሔር ብቻ ነው። ልባችሁን በማን ላይ ያስቀምጣችሁ ነው ስትረሱ ያዘናችሁት? ልባችሁን በምን ላይ ያስቀምጣችሁ ነው ስትተው የተሰበራችሁት? እወድሻለሁ ብሎ አግብቶሽ ሊጠላሽ ይችላል። በሰው ሁሉ ፊት ምሎ ተገዝቶ አደርግልሃለሁ ብሎ ተስፋ ሰጥቶ አይን አይን ስታዩ ስታንጋጥጡ መኖራችሁንም ሊረሳ ይችላል። ግን እግዚአብሔር ምን አለ? ሰው ይረሳ ይሆናል አለ። እኔ ግን ምን አለልሽም አለ? ተነሱና እንጸልይ አለ። እኔ ግን ምን አለልሽም አለ? ሃሌሉያ። እንዳልተረሳ እርግጠኛ የሆነ ሰው ካለ የማይረሳን እግዚአብሔርን ሃሌሉያ የማይረሳውን እግዚአብሔርን የሚያመሰግን ሰው አለ? ሃሌሉያ። ለዛ ነው በውሃዎች መሃል ባለፍ ጊዜ እኔ ካንተ ጋር ነኝ፣ በእሳት መካከል ባለፍ ጊዜ እኔ ካንተ ጋር ነኝ። ሂድና በኋላ እንገናኛለን ይላሉ ሰዎች። ሂድና በኋላ እንገናኛለን የማይል በቀጠሮ የማይተው እግዚአብሔር ብቻ ነው። አንዳንድ ሰዎች ለጊዜው ቀጥሮ ትቷቸው የሄደ የሚመስላቸው ሰዎች አሉ። እግዚአብሔር በቀጠሮ የሚተው አምላክ አይደለም። ዛሬ ታማችሁ እያለም እግዚአብሔር ከእናንተ ጋር ነው። በእሳት ውስጥ እያላችሁም እግዚአብሔር ከእናንተ ጋር ነው። ጭንቅ በሚመስል ሁኔታ ውስጥ እያላችሁም እግዚአብሔር ከእናንተ ጋር ነው። እግዚአብሔር አልተዋችሁም። እግዚአብሔር አልረሳችሁም። እግዚአብሔር በአማረ ዙፋኑ ላይ ተቀምጦ የእናንተን የደከመ ቤት አልረሳም። እግዚአብሔር በምስጋና በታጀበ መቅደስ ውስጥ ተቀምጦ የእናንተን ጎጆ አልረሳም። ስለዚህ ለእግዚአብሔር ምስጋና ስጡት፣ ክብር ስጡት፣ ክብር ስጡት፣ ክብር ስጡት። አሁንም ጎጃችሁን ያልረሳውን ሃሌሉያ። ልክ እንደሚገናኝ የካርታ ነጥብ ኢየሱስ ክርስቶስ የተጓዘባቸውን የሶስት ዓመት ተኩል ጉዞዎች ነጥብ እያደረጋችሁ ብትሄዱ በጣም ይገርማችኋል። ያልተረሱ ሰዎችን ታሪክ ታያላችሁ። ያልተረሱ ሰዎች እግዚአብሔር ስሙ ይባረክ። ማቴዎስን ሲጎበኝ፣ ማርቆስን ሲጎበኝ፣ ዮሐንስን፣ ያዕቆብን፣ ማቲያስን ሲጎበኝ ያረሳቸው ሰዎች መግደላዊት ማርያምን አረሳም፣ ማርታን አረሳም፣ አላዛርን አረሳም፣ ዘኪዮስን አረሳም።
ዝም ብላችሁ አንተ አታምቡት በአጋጣሚ አይደለም ወደነዚህ ቤቶች ይሄደው ያልተረሱ ሰዎች ናቸው ሌሎች ተረስተው አይደለም መጽሐፍ ቅዱስ ግን ምን ይላል የሚያምኑትን ያውቃል ይላል ጌታ ስሙ የተባረከ ይሁን በዛ ሊያልፍ ግድ ሆነበት ሚላን በባቸዋል አንበባቸዋል አንበባቸዋል ወይ ያልተረሳች ሴት ነች ያቺ ሴት የናንተ ቤት የናንተ አድራሻ አልተረሳም ወደ እናንተ ቤት ሊመጣ ግድ ሆኖበት ዘመኑ በደረሰ ጊዜ ወደ ቤታችሁ መጣ አልተረሳችሁ በልብ ውስጥ ነበራችሁ በሐሳብ ውስጥ ነበራችሁ አልተረሳችሁም ድንገት ወዳችሁት አይደለም እሱ ድንገት አስባችሁት አይደለም እሱ ራሱ እኔ ኢየሱስን ሳየው የሄደበትን ቦታ በደንብ ዲዛይን የተደረገ ነው እየዞረ በየቤቱ ገባ በየከተማው ሄደ ወደዛ ከተማ ለነሄድ ይገባናል ጌታ ስሙ የተባረከ ይሁን ለምን ሳምበዲ ያልተረሳ ሰው እዛ ከተማ ውስጥ አለ አለ ሳምበዲ ዛሬም ያ ሳምበዲ አንተ ነህ እግዚአብሔር ያረሳው እኔ እንደዚህ አምናለሁ እግዚአብሔር አምላክ በዘመኑ በረከትን ይዞ ሲመጣ ቤቴን አያልፈውም ብዬ አምናለሁ የቤት ቁጥሬን አይረሳውም ስሜን አይረሳውም በዚህ ዘመን ልዩ ቅባት ይዞ ቢመጣ ቤቴን አይረሳውም የኔ ቤት ሳይነካ አያልፍም ልዩ ክብር ይዞ ሲመጣ የኔም ቤት ሳይዳስሰው አያልፍም ልዩ መገለጥ ይዞ ቢመጣ የኔም ቤት ሳይነካው አያልፍም እነግራቸዋለሁ አያልፍም እግዚአብሔር አምላክ አያልፍም በዘመኑ እንኳን እግዚአብሔር ይዞት የሚመጣው ጉብኝት አያልፋችሁም ይሄ ሲገባችሁ እኔ እንደዚህ አይነት ድፍረት አለኝ በምድር ላይ እግዚአብሔር የሚያደርገው መልካም ነገር ለምድር የታሰበ ቢኖር እኔን አያልፈኝም። ኢየሱስ ሊጎበኝ ምድርን በመጣ ጊዜ ያላላፋቸው ሰዎች አሉ። ዙሮ ቤታቸው የገባላቸው የተገናኛቸው ሰዎች አሉ። የኢየሱስ ክርስቶስ ጉብኝት ያላመለጣቸው ሰዎች አሉ። ያልተረሱ ሰዎች አሉ። አንተ ከዛ ውስጥ አንዱ ነህ ከገባህ። አንቺ ከነዛ ውስጥ አንዱ ነሽ ከገባሽ። ገብቷችሁ ከሆነ እናንተ አንዱ ናችሁ አሜን ግን እግዚአብሔር ረስቶና ያቀም አሜን ዳዊት ሲጸልይ በሕዝብ ሞገስ አስበን አለ አሜን እግዚአብሔር ስሙ ይባረክ አሜን remember us እግዚአብሔር ስሙ የተባረከ ይሁን አሜን እስኪ በሉ እግዚአብሔር አረሳኝም በሉ እስኪ በሉ እስኪ በደም በአምላኬ በእግዚአብሔር ታስብ ያለው በሉ እስኪ ተረስቻ አላቅም አልተወኝም በሉ እስኪ አሁን እንግዲያውስ ነግራችኋለሁ በዚህ ዘመን የሚመጣ የእግዚአብሔር በጎ ጉብኝት ቤታችሁን አያልፈው ሚስ አትደረጉም በዚህ ዘመን አሜን ከሚመጣው ታላቅ ሪቫይቫል ሚስ አትደረጉም አሜን ከሚመጣው ታላቅ ጉብኝት ሚስ አትደረጉም አሜን ወደ ዘኪዮስ ቤት ሲሄድ ስላልተረሳ ነው ዘኪዮስ አልጋበዘውም አልጠራውም ግን በቤት ልትሆንኩ አይገባህም አለው ኢየሱስ ግን ባንተ ቤት ሆን ዘንድ ይገባኛል ለዚህ ቤት ዛሬ መዳን ሆኗል አለ አሜን ድንገታው ይመስላችኋል አይደለም የተቀረጸ ሰው ነበር እናንተ ተቀርጻችኋል አሜን ሌላ ጊዜ በደንብ እና ያለን ከዚህ በኋላ በማይናወጥ እምነትና ድፍረት እንድትመላለሱ አጠፉም አሜን አትከስሩም አሜን አትወድቁም አሜን ብቻ ግን በማመስገን ፋንታ እንዳታጉረመርሙ አሜን በመደሰት ፋንታ እንዳታዝኑ አሜን በምስጋና ፋንታ እንዳታጉረመርሙ ነው የምነግራችሁ አሜን እንጂ የሚሻር ነገር የለም እግዚአብሔር አስቧችኋል አሜን እስኪ በሉ አልተረሳሁም በሉ እስኪ አልተተውኩም በሉ እስኪ ሃሌሉያ የተረሳ ሰው አይደለሁም በሉ እስኪ
ጌታ ስሙ ይባረክ። አሜን። ይሄን ሚዲያ ያያያችሁ ያላችሁ ሰዎች ቅዱሳን ዛሬ እነግራችኋለሁ። እግዚአብሔር አንድ ቀን ይጎበኛል፣ አንድ ቀን ያስበኛል ምትሉ ከሆነ ቃላችሁን ቀይሩ። አሜን። እግዚአብሔር ረስቷችሁ አያውቅም። አሜን። ከእግዚአብሔር ሐሳብ ሚስ ተደርጋችሁ አታውቁም። አሜን። ከእግዚአብሔር አጀንዳ ተረስታችሁ አታውቁም። አሜን። ከእግዚአብሔር እቅድ አልተረሳችሁም። አሜን። ከእግዚአብሔር ፍላጎት አልተረሳችሁም። አሜን። እግዚአብሔር ሊያደርገው ካለው ታላቅ በረከት አልተረሳችሁም። አሜን። በዚህ ዘመን መዳን ወደ ምድር ሲመጣ እንዳልተረሳችሁ ሁሉ እግዚአብሔር በፊታችን ካያዘው በረከትም አልተረሳችሁም። አሜን። ስለዚህ በአምላካችሁ በእግዚአብሔር ደስ ይበላችሁ። አሜን። ሐሴት አድርጉ። እኔ ማን ነኝ በሉት። ባንተ ሐሳብ ውስጥ ሆን ዘንድ ሁል ጊዜ ታስበኝ ዘንድ ሁል ጊዜ እኔን ትሸከመኝ ዘንድ እኔ ማን ነኝ በሉና እግዚአብሔርን አመስግኑት። አመስግኑት እግዚአብሔርን። ለምን ተውከኝ አትበሉት። ለምን ረሳኸኝ አትበሉት። ለምን አታየኝም አትበሉት። ምን አለ? ቀጥሮችሽ እንኳን ሁል ጊዜ በፊቴ ናቸው አለ። እናንተ የኢየሱስ ደረት ላይ ነው ያላችሁት። እርሱ በአባቱ እቅፍ ነው ያለው። አልተረሳችሁም። አልተተዋችሁም። ደረቱ ላይ ነው ያላችሁት። አልተረሳችሁም። እናት እንኳን ሩህሩህ የሆነችው ሆስፒታል ሆና መከራ ሆና ያን ልጄን አደራ የምትለው ማትረሳው እንኳን ምናልባት ትረሳ ይሆናል አለ። እሷ እንኳን ትረሳ ይሆናል። እኔ ግን እንዳረሳሽ በእጄ መጽሐፍ ቀርጨሻለሁ አለ። I engraved you in my heart. በልቤ ላይ ቀርጨሻለሁ። መጽሐፍ ሲናገር የእግዚአብሔር ሸክሙ ህዝቡ ነው። የእግዚአብሔር ሐሳቡ ህዝቡ ነው። አራግፉት። የሚያስብልኝ የለም፣ የሚራራልኝ የለም፣ ዘመድ የለኝም፣ ወዳጅ የለኝም የምትሉ ሁሉ ዛሬ አራግፉት። እዚህ ቤት ውስጥ በዋና ነገሮች ሁሉ ያሰባችሁ፣ በራሱ ክብር እንኳን ሳይቀር ያሰባችሁ፣ በራሱ ደስታ ጊዜ ሳይቀር ያሰባችሁ ወዳጅ አላችሁ። በራሱ ትልቅ ጊዜ የሚከብርበት በአሕዛብ ዘንድ ሊደመም ሊገረም በያዘው ፕሮግራም ላይ ያልተረሳችሁ እግዚአብሔር የዛሬም ወዳጃችን ነው። የነገም ተስፋችን ነው። ነገም ተስፋችን ነው። መጽሐፍ ቅዱስ እኮ ኢትስ ሹር አብረን እንደምንገለጥ እኮ መጽሐፍ ቅዱስ እርግጠኛ ነው። በጣም እኮ መጽሐፍ ቅዱስ እርግጠኛ ሆኖ ምን አለ? ያን ጊዜ ደግሞ እኛ አብረን በክብር ምን እንላለን አለ። በጣም እርግጠኛ ነው ስለ ነጋችን ማለት ነው። በጣም እርግጠኛ ነው። ዛሬ በእርሱ ዘንድ በክርስቶስ ኢየሱስ ተሰውረናል። ነገ ደግሞ በክብር ከእርሱ ጋር ምን እንላለን አለ? እንገለጣለን። በክብር አብረን ምን እንላለን? እንገለጣለን። ስሙ ለዘላለም ይባረክ። አሜን። ስሙ ለዘላለም ይባረክ። ሃሌሉያ። ነጋችን ሴኩር ነው። አሜን። አራክፉት ከላያችሁ ላይ። ከዛሬ በኋላ የሐዘን ምክንያት፣ ተስፋ መቁረጥ ምክንያት በማንም ሰው ላይ ሊኖር አይገባም። አሜን። ነገ ምን አለ? ነገ ላይ አልተረሳችሁም። ነገ የመከራ ጊዜ ነው፣ አይረሳችሁም። ነገ የደስታ ጊዜ ነው፣ አይረሳችሁም። ነገ የክብር ጊዜ ነው፣ አይረሳችሁም። ከዚህ በኋላ ውርደት የለም እንጂ ውርደት እንኳን ቢሆን አረሳችሁም። በመስቀል ላይ ያረሳን ጌታ በዙፋን ላይ አረሳን። ስሙ ለዘላለም ይባረክ። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም
አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ። መተላለፌን ደምስስልኝ። ክብር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ። ጌታ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ ባፌ መሰክራለሁ። እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ። አሁን ልጅህ ነኝ። ይህን እድል ስለሰጠኸኝ አመሰግናለሁ። አሜን። አሜን። አሜን።